እንግዲህ ሌአውታችንን ዲዛይን አድርገን ጨርሰናል። ይህንን ኪቦርድ ሌአውት ለመጠቀም የጃቫ ሰርቪስ ክላስ ክሬት ማድረግ አለብን። እንግዲህ ሰርቪስ ክላሱን ክሬት ለማድረግ ያው ጃቫ ላይ እንሂድና ጃቫ ፎልደር ላይ የጃቫ ክላስ ክሬት እናርግ። የክላሱንም ስም አምሃሪክ ኪቦርድ እንበለው። እንግዲህ ክላስ ነው ብያችኋለሁ። ኦኬ እንበል። ከዛ በኋላ ይህንን ክላስ ሰርቪስ ነው ብለናል። ስለዚህ ሰርቪስ ክሬት የክላስ ሰርቪስ ክሬት እናርግ። የአንድሮይድ ሰርቪስ ክላስ ክሬት እናርግ። እንግዲህ ሰርቪስ የኢንፑት ኪ ሰርቪስ ነው። ስለዚህ ኤክስቴንድ የሚያደርገው ኢንፑት ሜተድ ሰርቪስ የሚል የአንድሮይድ ክላስን ይሆናል እና ይህ ኪ ኢምፕሊመንት የሚያደርገው ኪቦርድ ቪውን ክላስ ይሆናል ወይም ኢንተርፌስ ኪቦርድ ቪው ኢንተርፌስ ኦን ኪቦርድ ሊስነር የሚለውን ኢንተርፌስ ኢምፕሊመንት ያደርጋል እና የፋንክሽኖች ኢምፕሊመንት ማድረግ ያለብንን ኢምፖርት እናርግ። እነዚህ በሙሉ ፋንክሽኖች ኢምፕሊመንት አንዳንዱ ፋንክሽኖቹ ኢምፕሊመንት መደረግ አለባቸው፣ ግን በሙሉ ክላሳችን ውስጥ መጨመር አለባቸው በዚህ መልክ እና ይህንን ካረግን በኋላ አንዳንድ ፊልዶች ያስፈልጉናል። የመጀመሪያው ኪቦርድ ቪው ፊልድ ነው። ስሙንም ኪቦርድ ቪው እንበለው። የሚቀጥለው ደግሞ ኪቦርድ ፊልድ ይሆናል። ኪቦርድ እንበለው። ከዛ ኮንስትራክተር ክሬት እናርግ። እዛ ኮንስትራክተር ውስጥ ኢኒሻላይዝ እናደርጋቸዋል እነዚህ ሁለቱን፣ ወይም አይ ቲንክ ኦን ክሬት ሜተድ ውስጥ ኢኒሻላይዝ ማድረግ እንችላለን። ስለዚህ ኦን ክሬት ኢንፑት ቪው የሚል ሜተድ ኦቨርሎድ እናርግ፣ ኦቨርራይድ እናርግ። ኦን ክሬት ራይት ክሊክ እናርገውና ጀነሬት፣ ከዛ ኦቨርራይድ ሜተድ ኦን ክሬት ኢንፑት ቪው የሚለውን ሜተድ ኦቨርራይድ እናርግ። ከዛ እዚህ ሜተድ ውስጥ ኪቦርድ ቪውን ኢኒሻላይዝ እናርግ። ካስት እናርገው። የምናገኘው ይህን ኪቦርድ ቪው ከሌአውታችን ላይ ነው። ሌአውት ኢንፍሌተርን እንጠራለን። ከዛ ኢንፍሌት እንላለን። እንግዲህ ኢንፍሌት የምናደርገው አር ዳት ሌአውት ዳት ኪቦርድን ይሆናል። የቀረውን ፓራሜትር ነል እንበለው። እንግዲህ ይህንን ነው ኢንፍሌት ያደርግ ነው ይህንን ፋይል። ከዛ የሚቀጥለው ደግሞ ኪቦርድ ይህንን ሌአውት ለኪቦርድ እንሰጠዋለን፣ ለኪቦርድ ፊልድ። ሶ ኪቦርድን ኢኒሻላይዝ ማድረግ ኑ እንልና ኮንስትራክተሩን እንጠራና ደስ ብለን ኮንቴክስቱ ነው አር ዳት ኤክስኤምኤል ዩአይውን እንሰጠዋለን ማለት ነው ለኪቦርዱ። የኪቦርዱን ዩአይ ዩዘር ኢንተርፌስ እንሰጠውና ከዛ በኋላ ኪቦርድ ቪዋችንን በኪቦርድ ፊልድ ሴት እናደርገዋለን። ከዛ በኋላ ኪቦርድ ቪው ሴት ኦን ኪቦርድ ሊስነር ይህን ኮንቴክስት ይወስዳል። ከዛ በኋላ ሪተርን የምናደርገው ምንድን ነው ቪው ይሆናል። ይህም ቪው ኪቦርድ ቪው ይሆናል ማለት ነው። እና እነዚህን ካረግን በኋላ ለአሁን እስቲ ቢውልድ እናርገውና ራን እናርገው። እንግዲህ ቢውልድ ከማድረጋችን በፊት አንዳንድ ሴቲንጎች ማስተካከል አለብን። ቢውልድ ለማድረግ ያው እንግዲህ እዚህ ጋር መተን ኢምፕሬስ ማድረግ ነው፣ ግን ራን ስናደርገው አፑ ኤክስፔክት የሚያደርገው ዲፎልት አክቲቪቲ አለ። እዚህ ጋር የምናየው ኤክስ ሚደል ምንድን ነው? ይህንን አፕ ራን ማድረግ አንችልም። ስለዚህ እዚህ ጋር ክሊክ እናርግና ኤዲት ኮንፊገሬሽን የሚለውን ሰሌክት አድርገን ላውንች ስናደርገው ዲፎልት አክቲቪቲ ኤክስፔክት ያደርጋል። እንዳልኳችሁ ይህ ሰርቪስ ነው፣ እንደ ማንኛውም አፕ አይደለም። ስለዚህ ይህንን ሰሌክት እናርግና ናቲንግ እንበለው። ከዛ አፕላይ አድርገን ኦኬ። ከዛ በኋላ አንዳንድ ሴቲንጎች ማስተካከል አለብን ብያችኋለሁ። እዚህ ጋር ሰሌክት እናርግና ማኒፌስት የሚለውን አንድሮይድ ማኒፌስት ኤክስኤምኤል የሚለውን እንክፈተው። እዚህ ላይ መጨመር ያለብን አንዳንድ አትሪቢዩቶች አሉ። መጀመሪያ ይህንን ወደ አፕሊኬሽን ክሎዚንግ ታግ እንስጠው። ከዛ እዚህ ጋር
እዚህ ከውስጥ ማለት ነው መሀል ላይ ሰርቪስ የሚል ታግ እንክፈት። እንግዲህ ይህ እንዳልኳችሁ አፕሊኬሽኑ ሰርቪስ ነው። የሰርቪሱን ስም የጃቫ ክላሱ ስም ይሆናል። ከዛ ሌብል እንስጠው። ሌብሉንም አምሃሪክ ኪቦርድ ኒው እንበለው። ከዛ ፐርሚሽን ያስፈልገናል። ፐርሚሽኑም አንድሮይድ ዳት ፐርሚሽን ዳት ባይንድ ኢንፑት ሜተድ የሚል ነው። ከዛ ይህንን እንዝጋው። እዚህ ጋር የሆነ ሜታ ዴታ እንጨምር ለሰርቪሱ ማለት ነው። ስሙም አንድሮይድ ቪው ዳት አይኤም። ከዛ በኋላ ሪሶርሱ ደግሞ ያ ሜተድ ኤክስኤምኤል ፋይል ይሆናል። ከዛ በኋላ ኢንቴንት ፊልተር እንስጠው። ይህ ማለት ተጠቃሚው ቴክስት ማድረግ ሲፈልግ ይሄ አፕ ወዲያውኑ ራን ያደርጋል። አክሽኑም አንድሮይድ ኔም ቪው ዳት ኢንፑት ሜተድ አክሽን ነው። ከዛ ይህንን ማኒፌስት ፋይል ሴትአፕ ካደረግን በኋላ እስቲ ራን እናርገውና እኔ ያው አንድሮይድ ስቱዲዮ ከፍቻለሁ። የአንድሮይድ ስቱዲዮ ሌላ ምንም ኪቦርድ የለውም ከዲፎልት ኪቦርድ ውጪ ይሄ ብቻ ነው ያለው። እንግዲህ አሁን ራን እናርገውና ኪቦርዱን ሴትአፕ እናርግለት። እንግዲህ ራን አርጎ ኪቦርዱን ኢንስቶል አድርጎታል። እስቲ ክሊክ እናርገውና እኔ አዲስ ኪቦርድ አይታየንም። ኢንስቶል ሴትአፕ ማድረግ አለብን እዚህ ላይ። ስለዚህ ይሄንን እንዝጋውና ሴቲንግን እንክፈትና ወደ ታች ሄደን ሲስተምስ ላይ ላንጉጅ፣ ከዛ በኋላ ላንጉጅን ኢንፑት የሚለውን ሰሌክት እናደርጋለን። ከዛ በኋላ ቨርቹዋል ኪቦርድን ሰሌክት አድርገን ማኔጅ ኪቦርድ እንላለን። እንግዲህ እንደምታዩት አምሃሪክ ኒው አዲስ ኪቦርድ ኢንስቶል ተደርጎልናል። ስሙም ይሄን ይመስላል። ይህንን ሴትአፕ እናርግ፣ ኦኬ እንበል። አሁንም ኦኬ። ከዛ ይህንን እንዝጋው። ኪቦርዳችንን ኢንስቶል አድርገነዋል። አሁን ታይፕ ማድረግ ብፈልግ ይህን ሰሌክት ላድርግና አፑን ከፍቼ የሆነ ነገር እዚህ ጋር ሰርች የምትለዋን ሰሌክት ላርግ፣ ወዲያውኑ ኪቦርድ ይመጣል። ግን ኪቦርዱን ለመቀየር እዚህ ጋር ኮርነር ዋጋ በቀኝ በኩል ከስር ሰሌክት አርግና አማርኛ ኪቦርድን ሰሌክት አርጋለሁ። ይሄ ነው እንግዲህ ኪቦርዳችን። ይሄ ሌያውቱ ነው፣ አልተጨረሰም። ምንም ታይፕ ብናርግ ምንም አናይም። ግን ችግር አለ። እንግዲህ እንዳልኳችሁ ፒክቸሩ ላይ ፒክቸሩንና ኪቦርዱን ኮምፔር ብናደርግ 1 2 3 4 5 ሮው ነው ያለው። እዚህ ጋር ግን 4 ነው። አይ ቲንክ ኤረር አለን። ወደ አንድሮይድ ስቱዲዮ እንመለስና ኳርቲ ኤክስኤምኤል ፋይል ላይ እንሂድና ቼክ እናርገው ችግሩን። እንግዲህ እንደምታዩት 3ኛው ሮው ጋፕ አለው 5%። ልክ ነው፣ ምንም ችግር የለም። 4ኛ ሮው ፒክቸር ያለበት ኪቦርድ ፒክቸር ችግር አለው። ይህም ችግሩ አይ ቲንክ እዚህ ጋር ጋፕ እንስጠው ወይም የፒክቸሩን ኪ ሳይዝ እንጨምረው። ያ የኪቦርድ ፒክቸሩን ሳይዝ እዚህ ጋር የመጀመሪያውን እዚህ ሮ ላይ ማለት ነው ከመጨረሻው ቀጥሎ በፊት ያለውን ሮ ላይ እዚህ ጋር ዊድዙን እንጨምረው የመጀመሪያውን ኪ። ስለዚህ ኪ ዊድዝ እንበልና አንድሮይድ ወይም ይህንን ኮፒ ማድረግ እንችላለን። ይህንን ኮፒ እናርግና እዚህ ጋር ፔስት እናርገው። ከዛ ይህንን 15 እናርገው እና የመጨረሻውንም በዚሁ መልክ ኪ ዊድዝ እንስጠው። እዚህ ጋር ፔስት እናርገውና ከ20 ወደ 15 እንቀይረው። ይህንን ካስተካከልን በኋላ እዚህ ጋር እንደምታዩት ኤረር አለን። ቁጥሩ ውጭ ነው ያለው፣ ለምን እንደሆነ አላውቅም። ግን አይ ቲንክ ታይፕ ሳደርገው ተሳስቼ ይሆናል። ከውስጥ እናርገው እና አሁንም ሌላው በሙሉ ተስተካክሏል። ራን እናርገው ከእንደገና። እንግዲህ ራን አርገን ቢልድ አርገነዋል። ያ እንደምታዩት እንግዲህ ተስተካክሏል። ግን የመጨረሻው ሮው አይታይም።
ለምን እንደሆነ አላቅም። እስቲ ይህንን እኩል እናርገው ከስርም ከላይም 20% እና የኪውም ስም ኮዱን ዝም ብሎ ኪ ስላልሆነ ዝም ብለን -2 ነው በለው። አይ ቲንክ እዚህ ጋር ችግር አለን። ሜቢ ኪ ይፈልጋል። ስለዚህ አንድሮይድ ኮድ እንስጠውና ዝም ብለን ይህን አይከን እንስጠው። ከዛ በኋላ ይሄ ኮድ ይፈልጋል። ለዚህ ነው ኮድ እዚህ ጋር ሰጠ ነው። የኮማ ኮዱ ታይፕ አድርገ ነው ነበር። ለምን እንደጠፋ አላቅም። 4963 ነው። ከእንደገና ራን እናርገው። እንግዲህ ቢውልድ አድርጎ ጨርሷል። ቼክ እናርገውን። ያ እንደምታዩት ተስተካክሏል። በሁለቱም ሳይድ 20% ነበር። በዚህ ጋር 20 በዚህ ጋር 30። እዚህ ጋር ፒን ረስቻለሁ። ፒክሰል ፐርሰንት ነው አይ ቲንክ ፒክሰል መሰለኝ። ፒም እንደሆነ አላቅም፣ ግን ያ ያንን ረስቻለሁ። ስለዚህ ነው የተበላሸው። ከእንደገና ራን እናርገው። የአማርኛን ሰሌክት እናርግና አሁንም ችግር አለ። እስቲ ይሄኛውን ስፔስ እናስተካክለው። ሜቢ ኤክስትራ ዳሽ ጨምር ይሆናል። እንደማየው 6 ጊዜ ነው ታይፕ ያደረኩት። 5 ጊዜ ታይፕ ላርገው። 1 2 3 4 5 ቲንክ ልዩነት የለውም፣ ግን ሜቢ ራን እናርገው። ከእንደገና ኢንስቶል አድርገው። አማርኛ አሁንም አልተስተካከለም። ኦኬ ችግሩ እንግዲህ እዚህ ጋር እንደምታዩት ኪወርድስ እላለሁ ብዬ ሆሪዞንታል ጋፕ ሰጥቼዋለሁ። ይሄ ነበር ችግሩ። እስቲ ከእንደገና ራን እናርገው። እንግዲህ እንደምታዩት ተስተካክሏል። ስፔስ አለን። ስማይሊ ክሊክ ስናደርገው ያው ኪ ፕሪቪው ይታየናል እና ሌፍት ግን ታይፕ ስናደርግ ምንም አናይም እዚህ ላይ። ስለዚህ ያንን ፊክስ እናርግ አሁን።